عليكم ورحمة الله وبركاته. يتودد أشونا يتكبر أشوا يا هارون تيوب تادامي. عندمنو لا أشوال عندمنا مش تأشوال. هارون تيوب يطلع يو برنامج. أستمرينا أزنا. كم نعري على أشونا برنامج. ودنا أنت يدرس أشوا هي جنيا. كلام دوام بفيت بدك تاتاي سنا كرب الله أشوا كنا بروت برنامج مكاكل. تافا أشوا جزء يتسنيه سنيا. بتافا أشوا جزء برنامج. يشخم شاري. እጅግ አስተማሪ የሆኑ የጉዞ ፕሮግራሞች سنናስቃኛችሁ ቆይተን በረመዳን ለዩ የረመዳን ዝግጅቶች ስለነበሩ አቋርጠን ነበር እነሆ ጣፋጭ ጉዞ ፕሮግራማችንን በአዲስ ምዕራፍ ጀምረናል ወደ ምሻሪ ከመላፋችን በፊት ግን ሌሎች ዳይዎች ወደ ተለያዩ የዓለማችን ሀገራቶች በመዘዋወር ሰሯቸውን ልዩ ልዩ ፕሮግራሞች ወደ እናንተ እናደርሳችሁ ወደድን እነሆ ለዛሬው ምርጫ ያደረግነው የሼክ ነቢለል አውዲ የቦርማ ስደተኞችን ጉብኝት የቦርማ ሙስሊሞች ግፍና መከራ ያደረሰባቸው ብዙ እንግልት ያዩ መሆናቸው ይታወቃል እነሱን በመጎብኘት ይህ ዓለም አቀፍ ዳይ ያዘጋጀው ልዩ ፕሮግራም እነሆ ተከታተሉ ትርጉም አብዱል ባሲ ጁናይዲ يما قرب الله تشوني عبد الرحيم أحمد الهادي كود محمد الهادي قارها بمتبابرنا إنهو تكتاتل بعد أن أطلقنا حملة إغاثة بورما عزمنا الأمر وتوكلنا على الله وتوجهنا إلى بنغلاديش في وفد إغاثي من الكويت وقطر قاصدين الحدود البورمية للإطلاع على أحوالهم وتقديم المساعدات لهم بعد طريق وعر وطريق طويل وصلنا بفضل الله عز وجل الى النازحين لا بورما مسلموچ مسرتاي يرداتا مكفافلون كاس جمرن بهالا سراو باغبابو يكناون زند بالله لا يتصفى بمادرغنا برسو بمكات ككواتارنا ككويت كتوطاطاو يرداتا استباباري لوكان غار بمهون ود بانغلاديش امرا وزواچن ينبرو يا بورما مسلم سدتنيوچ ود ميگنيبت በባንግላዴሽ እና በበርማ ድንበር አክባቢ አቅራቢያ ወዳልነው የስደተኞች መጠለያ ነበር። አላማችንም የስደተኞቹን ተጨባጭ ለማየትና የተቻለንን ርዳታ ለማድረግ ነው። ከብዙ ጣውረዶችና እጅግ ረጅም አስቸጋሪና አስፈሪ ድካም ጉዞ ተጉዘን በስተመጨረሻ በአላህ እገዛና ፍቃድ ስደተኞቹ ካሉበት ስፍራ ደረስን። አሁን ከሶስትና ከዚያም በላይ አመታት በፊት ከበርማ የተሰደዱ ስደተኞች ከተጠለሉባቸው ጣቢያዎች ወደ አንዱ እንገባለን። እነኚህ ቀደምት ስደተኞች አዳዲስ ስደተኞች ተሽሎክልከው ተደብቀው ወደ እነርሱ በመቀላቀል ህይወታቸውን መታደግ ችለዋል። አሁን በቀጥታ ወደ መጠለያ ጣቢያው በመግባት በቅርቡ በበርማውያን ሙስሊሞች ላይ ከተካሄደው የጅብላ ጭፍጨፋ አምልጠው ወደዚህ ጣቢያ ከገቡት አዳዲስ ስደተኞች ጋር እንተዋወቃለን። አብሮኝ ከኳታር የመጡ የኢድ በጎ አድራጎት ማህበር ያስመህ በጎ አድራጎት ማህበር የቀጠር በጎ አድራጎት ማህበርና የራፍ በጎ አድራጎት ማህበር አባላት ሉካን አሉ። በተጨማሪም ከኩዌት የመበረተል ጦሪቀል ኢማን ማህበር አባላት ሉካንም አብረዋል። አሁን ሁላችንም ባንድ ላይ በመሆን ወደ ጣቢያው በመግባት ለእያንዳንዱ ቤተሰብ ከኛ በጎ አድራጎት ማህበራት የተደገሰውን ያስቸኳይ ጊዜ እርዳታ ለማከፋፈል እንዲመች የሚያግዘንን የመለያ ካርድ በማከፋፈል ስራችንን እንጀምራለን። አሰላሙ አለይኩም شيخ ابراهيم احد بيوت ابيت القدماء اللي صار لهم سنوات شيخ ابراهيم ان وده وسط مقبات نشلال انه بيي طيقواچو وده وسط مقبات اندمنچل قلصلن وده وسط قطان
السلام عليكم ورحمة الله وبركاته. تملكتو يه بيت كآمتات بفيت يتسددو يقدم سدس ميوش متلانو كبرمات سددو انهو بندي عينتو نتاوس مرور لايناتشو لببالو يهنگ دي بيت تبلو ينو ربطال ليلاو كرتو مسارتا يمتلايا قصتاو اتشلتم كزنابم هنا كورتنا برداي كلاكلم الله الصمد لم يلد ولم يولد ولم يكن له كفوا أحد. أحببنا أن نرسم الفرحة في نفوس الأطفال حيث كانت فرحتهم لا توصف عندما استقبلونا وعندما ودعونا. بقرمي أبه صانات لبونا وسدستا مفترا مرة بونا تواك وابل سيادر قلن ينبرون دستان نافن تزيابك على تمقلس ياسجرال كزيام مرادس يمتو سدتن يوچن لما اغنيت بات عبياو من دروش مزوار جمرن بمجر شام يسو يي اغنتن تكيت كو يتابرن عدرقن بونتو سو يو سلاو حالو سنتا يكو من ناگر تسنوز سك سك بلو عالك اسكاون درس امستر جو چو يموتو يدانو عياوكم كبر ماورزين دي تسددو ياسجد دهمن دنو بمنگر سلاي من اغاتة مسكي عطر عدرقات جوتن بامان من دروس تسالن كلتا اتاندقان بدنگت تاتاكي بودهاويان وررون چرکه ماکین سانل نفساتچن لمادان با اسچکوای مندریتوان لکک ودیت بیت با کل مششنا ماملت اندم منچل منم یم من نوقو نگاری لنم بدم نفس هلو مگرو ودم راوسی گواز ودزی حق تاچای میوستنم منگ داگنین هلو نفسون لمادان نگریو چنی بلو وطلی ای منگ دسیروت سلنبر انیم لجو چیت افون اهونی اللبتن احوال منم ملاوکم كزيام يتوسن نو بحرنا قوارتن ودزي سفرامتن اسكاهون درس؟ او اسكاهون درس لجو چويتن دالو ايوكم لجو چيرميات چو سنتنو؟ اندنا قرقواتو عمست واندنا اندسيت لجو چالون تلقو اسراس من تامتو نو تكتايو اسراس الدست لكن ديهو بيان داندات چو مخاكل يهو لتامت بالجالة የልጆች እድሜ ጋር እኩል ነው የኔም ልጆች እድሜ እንዲሁ ነው የታሉ የሰብአዊ መብት ተማጋቾች የታለች የሰብአዊ መብት አስከብራለሁ ባዩ አሜሪካ የታለች የሰብአዊ መብት ተማጋቾች የታለች የሰብአዊ መብት አስከብራለሁ ባዩ አሜሪካ የታለች የተባበሩት መንግስታት የታለች ብሪታንያ ይህንን ለስልሳ አመታት በመካሄድ ላይ ያለ ጭፍጨፋ ሳምራ ታውቃለች ታዲያ የታለች አንዳቸውም ትንፍሽ አላሉም አረ ሌላው ቀርቶ የእስልምና ዓለም አቀፍ ጉባኤ የታለ እንዲህ ከተጨፈጨፉ በኋላ አሁን እኚህን ደካሞች መርዳት እንዳለባቸው ያሰቡት ለስልሳ አመታት ሲጨፈጨፉ ሲታረዱ ቆይተዋል ለመሆኑ በመወንጀል እንደሚጨፈጨፉ ታውቃላችሁ ብቻኛው የሚወነጀሉበት ጉዳይ በአላህ ያመኑ በመሆናቸው ነው ሌላ ምንም ወንጀል የላቸው ሙስሊም መሆናቸው ብቻ ነው እንደ ወንጀል የተቆጠረባቸው ወላሂ ቡድሃን የሚያመልኩ ቢሆን መስቀል የሚሳለሙ ቢሆን ወይም በመድር ላይ ያለን የትኛውንም ነገር የሚያመልኩ ቢሆን ኖሮ ማንንም አይገላቸውም ነበር እንዲያውም የምቾትና የተላ ህይወት መኖር ይችሉ ነበር የሚያሳዝነው በዘመናችን ሙስሊሞች ጠበቃ የሚሆን ላቸው የሚረዳቸው መብታቸውን የሚያስከብርላቸው ተጠሪ ኸሊፋ የላቸውም ይህ ደግሞ የ60 አመት አዛውንት ነው እቱርና ወንድሙ ተገለውበት ከ11ዱ የቤተሰብ አባላት ጋር በመሆን ገደል ለገደል ጫካ ለጫካ ሲሽለከለክ ቆይተው ነፍሳቸውን ሊያተርፉ ይችላል እሱም በግፈኞች እጁ ተቆርጧል ሌላ ምንም ምክንያት የለም እጁን ያጣው ሙስሊሙ በመሆኑ በአላህ አንድነት ያመነ በመሆኑ ብቻ ነው ይህ ሰው በዚህ ስደተኞች ጣቢያ ከመኖሩ በሺህ የሚቆጠሩ ሰዎች መካከል አንድ ነው አንድም የሚረዳቸው የሚደግፋቸው የሚያስጠጋቸው አካል የላቸው ተሰብቆ አማም ተሰብቆ አማም ثم ታወረ ዘሉምግሪ አርቱ ከንግዲ ሱምብነ ወጣና አሽወጀን ተዱአኔ ثم اخذوها ولا يدري الى اين ذهبت ايه الان لا يعرف اين يعرف اين اختره بفيت لفيتو هتو ندفروات او بفيت لفيتو هتو ندفروات ከዚያስ ከደፈሯት በኋላ ይዘዋት ሄዱ ከዚያ ወዴት እንደወሰዷት የሚያውቀው ነገር የለም አሁን እት እንዳለች ያውቅም አዎ ያውቅም اسمعوا يا جيوش المسلمين والعرب بنات المسلمين يغتصبن امام اخوانهم ولا نصير لهم الى الان العالم ما فكر ان ينتصر لهذا الشعب المظلوم منذ 200 سنه አያችሁት ስሙ እናንተ የሙስሊም ወታደሮች ሆይ የሙስሊም ልጃገረዶች በገዛው እንደሞቻቸው ፊት ለፊት ተገደው እየተደፈሩ ነው ወዴት እንደሚወስዷቸው ማይታወቅም የሚገርመው ዓለም ጠቅላላ እስካሁን ድረስ
ينن بغف إيه تزكاية يال هزب المرداتة السبم بمكتل ودليلا متليا تابيا بمهيد سدسن يوچو يمي أسفل لغاچون ياسچو كوائك زير داتا بتاچ باج ببتاو تك انتن مملكت جمرن ينن دن نادرق ياسچال انن چرو جيتا چن يا الله چرو تانو برمان لمتادق بتجمرو زمچالا اجاچون يزرقو بقوار راقو تأدراجيو چا شك منونا درا لموتات أسفل لاغي هونو انقب غابين اغراتن بمكزات أقما چني فك دوني أكل إرداتا كفافن هلوم سدتن يوچ إرداتا ونفس وكفن دي درساتشو كفتن ناترات بمادرق سكيتا ما بهون ملكو إرداتا ونادرسن لاسرار انديام اتشنم يان داندوا باورا بيتسفونا بان دياس مزقبن بمادرقنا ملاك إردات زقايتو إرداتا قصوتشن انديهم كاش ገንዘብን እንዲረከባድርገናል ከዚህ በመቀጠል ያመራነው ስደተኞቹ ከቡድሃዎች ጭፍጨፋ ሸሽተው ወደ ባንግላዴሽ የሚገቡበት ወደ ሆነው ኬላ ወይም ቦታ ነው ወደ ስፍራው የሚደርሰው በባህር ላይ ጉዞ ካደረጉ በኋላ ነው አሁን የምንገኘው ቡርማን ከባንግላዴሽ በሚለየው ድንበር የባህር ዳርቻ ስፍራ ነው ከሞት የሚሸሹ ስደተኞች ወደዚህ እንዲሁም መሰል ስፍራዎች ነው የሚደርሱት ሞት ቢሏችሁ የቡድሃ ጭፍጨፋ ምንም አይነት ረህራሄ ያልፈጠረበት የቡድሃዎች ሰዓት ነው ከስንት መከራና አንግለት በኋላ አንዳንድ ከቡድሃዎች ገጀራ ያመለጡ ድለኞች እዚህ ባህር ዳርቻ በእነኚህ ጀልባዎችና በመሳሰሉት በመጓዝ ይደርሳሉ ምናልባትም ለማምለጥ ከሚሞክሩት 10 በመቶ ያሉት በህይወት ቢተርፉ ነው የሚያሳዝነው እዚያ ሁሉ ጣውረድ በኋላም እዚህ ሲደርሱ የሚገጥመው ወይ በመጣህበት ተመለስ ወይ ህገወጥ ነህ ተብሎ መባረር አሊያም በሌሊት ጨለማ አንተ ገና አድርጎ ተሽሎክልኮ ወደ ስደተኞች መንደር መግባት መሆኑ ነው የሚገባበት መንደር ደግሞ ከጥቂት ደቂቃዎች በፊት የተመለከታችሁት የስደተኞች ጣቢያ ነው የሙስሊሞች ታደሮች ሆይ ተመልከቱ ተመልከቷት እቺታችሁ ክብሯን እንዳይጎድፍ ስትል ነው ለክብሯ ስትል የተሰደደችው እህቷ ልጆቿ ባለቤቷ ከፍለፊቷ ነው ታግተው ተወስደዋል አሁን የት እንዳሉ የት እንዳደረሷቸው የምታውቀው ነገር የለም በሴት አቅማ ለዲኗና ለክብሯ ስትል ከሀገር ድንበር በማቋረጥ ሸሽታለች በመንገድ ላይ በገጠማት መከራና ስቃይ የተነሳ ልትሞት ነበር አሁን እነሆ ባንደበቷ ሳትናገር ባው ሐሏ ለመላው ሙስሊም ኡማ መልእክት በማስተላለፍ ላይ ናት እስቲ ማን ነው ልጇን የሚመልስላት ማን ነው እስቲ ከባለቤቷ ጋር የሚያገናኛት ማን ነው እስቲ እንዳትደፈር ክብሯን ሊጠብቅና ሊከላከል የሚችል ማን ነው እኔ እየጠየቅኩ ያለሁት ሰብአዊ ርህራሄና ስሜት ያለውን በጠቅላላ ነው ሙስሊምም ሆነ የሌላ እምነት ተከታይ ለሆነው ጥያቄ መለከተዋል እስልምናና የሰብአዊ ወንድሞቼና እህቶቼ ሆይ በፈለግነው አቅጣጫ ጉዳዩን ከተመለከትነው አሳሳቢ ነው ምንም ይሁን ምን እነዚህ የሰው ዘር ናቸው ምንድነው ወንጀላቸው አሸባሪ አይደሉም ለዓለም ጠንቅ ሆነ ምንም አይነት ችግር ፈጥረው አያውቁም በመሰረቱ ይኖርበት የነበረው ምድር ፍጹም የተረሳና የማይታወቅ ቦታ ነው ታዲያ ዓለም እንደምን የሚገደሉት ብለን سنጠይቅ የምናገኘው ምላሽ እነሆ እነሱ ሙስሊሞች ሙህዲዎች ስለሆኑ ነው የሚል ነው እስቲ ፍረዱ ሲጀመር ወንጀል ነው ላኢላሃ ኢላላህ ማለታቸው ከወንጀል ተቆጠረም ተመልከቱ ቡዲስቶች ሰዎችን እስከነ ነፍሳቸው በቁማቸው ሰዓት ለቁሳ ያቃጥላሉ ሴቶችን እንደፈለጉ ይደፍራሉ እንዳሻቸው ይገላሉ ማን ነው እስቲ ወንጀለኛ ለህፃናትና ለአዛውንት እንኳን አይራሩም አያዝ ነው ሙስሊም በመሆናችን ብቻ ነው ይያለሽ ነው እኮ ለምንድን ነው ሁሉ ጭካኔ والله እነዚህ ህፃናትና አዛውንቶችን ባንዴ በከንቱ ፈሶ አይቀርም በእውነቱም ባቸው ውድ ነው አንድ አባውራ በድንገት ስላጣት ሚስቱ ልጆቹ የሚያነባውን ባንደ ቀላል አይታይም በተሰቡ ከዚህ ህፃን በስተቀር ምንም አልቀረላቸው ሙሉ በሙሉ አልቀዋል ታዲያ ይህ ልጅ ከዚህ ዓለም ህይወት ምን ተስፋ የሚያደርገው የሚጓጓለት ነገር ይኖራል ይህ ልጅ ወደ ሀገሩ በመመለስ ቤተሰቡን በሙሉ በጅምላ ከነጠቀው ግፍና በደል ሀገሩን ነጻ ለማውጣት መታገል ካልሆነ የሚመኘውም ሆነ የሚፈልገው ነገር አይኖርም አዛር የሚደረግበት የሚሰገድበት ሙሉ ነጻነት ሙስሊሞች የሚጎናጸፉበት ሀገር እንደ አዲስ በመገንባት የሙስሊሞችን ሀገር ወደ ነበረበት መመለስ ነው ምኞቱ ሊሆን የሚችለው በአላህ ፍቃድ ጊዜ ቢፈጅም የሆነ ጊዜ ይህ ምኞቱና ፍላጎቱ መሳካቱ አይቀሬ ነው ኢንሻአላህ በእውነቱ ይቺ ባልቴት ቤተሰባ ላይ ስለተካሄዱ የጅምላ ጭፍጨፋ ስታወቃ እንጀቴን በላችን ይህንን ዘግናኝና ረመናዊ ድርጊት ባይኗ በብረቱ ተመልክታለች ቡድሂስቶች ልጆቿን እና የልጅ ልጆቿን በጠቅላላ 10 ቤተሰቦቿን በአንድ ጊዜ ገለውባታል እስካሁን ቅጽበት ድረስ የልጅ ልጇ የሆነው ታዳጊ ህፃን ቡድሂስቶች ሊገሉት ጨምድደው ሲያንቁት አድኝኝ በማለት የስቆቃና የስቃይ የድረሽልኝ ጥሪ የጠራ ድምፅ በጆሮዋ ላይ ያቃጭላል እስቲ አስቡት
እንዴ ይዘገነናል አንድ ቤት ሰሙሉ በሙሉ ላይ ታረደው አርደው ሬሳቸውን ቢተውት ምን ነበር የጭካኔ ጭካኔ ስጋቸውን ክትፍትፍ አጥንታቸውን ክትክት ነው ያደረጉት ከዚያ ግዙ ቤት ሰብ የተረፉት ይቻሩጊትና አብሯት ያለው ልጅ ብቻ ነው ሙስሊሞች ወይ ይሁን እንደምትመለከቷት የልጅዋ ድምጽ በጆሮዋ ላይ ያቃጨለ ረፍት ነስቷት ታለቅሳለች የከታተፉት እየቆራረጡት ነበር እሷ እንድረሽልኝ ሲላት የነበረው እስቲ አስቡት የመጨረሻው የልጅ ልጅዋ ድምጽ አያቴ ሆይ ድረሽልኝ አስጥኝ የሚል ነበረም መቼም ያንን ድምጽ አትረሳው መቼም ምን ይሄ ብቻ የስድስት ወር አራስ ልጅ እንኳን አልቀራቸውም ገለው ለጋ ያልጠነከረ ሰውነቱን ክትፍትፍ አድርገውታል እስቲ ደረጃ ደርሷል የሰው ልጅ ጭካኔና አረመኔነት የተወደዳችሁና የተከበራችሁ የሃሩን ቲዩብ አድማጮች በርግጥም የቦርማ ሙስሊሞች ያሉበት ሁኔታ እጅግ አሳዛኝና ዘግናኝ ነው። አላህ ሱብሃነሁ ወተዓላ ነስሩን ይስጣቸው ሁላችንም በዱዓ አንርሳቸው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።